ጀምር ሰላሜ ብጀምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለሁ ጨለማ ዋልፎ ያለቀስኩበት ዛሬ ብርሃን ሆኗል ረበነሲዋ ጌታ መሳይ በቀለ ጌታ መሳይ በቀለ እኔ የሆነልኝ ምንድነው እሱ ሰኔ 15 ቄራ መጥቼ ነበር ሰኔ 15 ቄራ መጥቼ ነበር እዛ ድኛለሁ በቃ መንገድ ላይ በቴሌቪዥን አይቼ ነው ያንተን ፕሮግራም እዚህ መድረስ አለብኝ ብዬ የመጣሁት እዚህ መጥቼ ተፈወስኩ ራሴን ያመኛል ሳይነስ አለብኝ አለርጂ ካለብኝ ሆዴን ያመኛል ተፈወስኩ ኖርማል ነው እና አንድ በሽታ አልተፈወስኩም እና ውስጤ ተጠራጠረ አይ በግማሽማ አልመሰክርም ሁሉንም ድኛ ነው መሰክረው ብዬ ተመልሼ ወደ ክፍለ ሀገር ነው ሄድኩኝ መንገድ ላይ አደርኩኝ ልክ መንገድ ላይ ሳድር ራሴን አመኝም ሆዴንም አመኝም ሳይነሱና አለርጂኩ በቃ በጣም ባይለኛ ፈሳሽና ያስነጥሰኝ ጀመረ ከዛ ቤቴ በነጋታው ገባሁ ነገርኩ ለባለቤቴ እንደዚህ እንደዚህ ሳልመሰክር መጣሁ አልኩኝ በልደውልና መስክራለ ደውዬ አንተናገኘው መስከር ማነስ ነግር ውሃ አዘጋጃልኩኝ ከዛ አዘጋጀውኝ ውሃውን ጠጣው ከዛ ወዲያው ሰላም ነው እና ነፃ ወጥቻለሁ ማለት ነው ከሳይነሱ ከሳይነስ ወዲን ራስ ምታት እንደውም ራሴን ነርቭ በሽታ አለብኝ ምናምን ሁሉ ብለውኛል እዚህ ባልቻ መጥቼ ማለት ነው እና ኖርማል ያ የምትጠራጠረው በሽታ ደግሞ እዚህ ንፍፍቴ ላይ ረጅም መንገድ ሲሄድ ኃይለኛ አጥንቴን ያመኛል እንደውም ወደ ሌላ በሽታ ይቀየርብኛል እያልኩ ፈራ ነበር እና ከዛ እሱን ሳልፈወስ ብዬ ነው እሱ ግን ምንም የለም አሁን ትላንትናም ከትላንት ወዲያ ነው መንገድ የጀመርኩት ትላንትና ሙሉ ቀን የተጓዝኩት ምንም ነገር የለም መኪና ውስጥ ተኝቼ ነው የምሄደው መንገድ እንዲህ እግሬን ዘርግቼ ማለት ነው እዚህ ንፍፊቴ ላይ አጥንቴ ነው የሚያምን የዚህ ስሜት ጭንቅላቴ ነው ያንተ ትላንትና ስትመጣ ግን እግሬን አጥፋ ምናምን ምንም ነገር በቃ ሰላም ነው ድኛለሁ እና ሌላ ደግሞ ልጄን ያመዋል ዝም ብሎ በቃ በየወሩ ሐኪም ቤት ነው እሱን ከዚህ ወሰድኩት ዘይት ነበረ ተጠቀምን እሱን እስካሁን ድረስ ሰላም ነው ባለቤቴ ደግሞ አንተ በቴሌቪዥን ስታገለግል እዚህ ጋር መርፌ ተወቅታ ልክ እንደዚህ እንቁላል ያላል በቃ አብጦ ነበረ ከዛ ልክ አንተ ስታገለግል እሷ በጌታ አይደለችም እና በቃ እኔ ቴሌቪዥን ውጌ እሷ ቁጭ ብላ እኔ ነኝ እዚህ ጋር የሚስል እና ከዛ በኋላ ልክ አንተ ስታይ የሆነ ነገር ሆነ አለች የሆነ ስሜት ተሰማኝ አለች እና ወዲያውኑ በቃ ያ ነገር ተፋ ትንሽ የሆነ በቆሎ ፍሬ ያህል ነው ያለችው አሁን ሲመሰከር ይጠፋል ችግር የለም አልኳት አሁን ምንም የለም ነፃ ነው እና ሌላ ደግሞ ቴሌቪዥን ሁሌ መንፈሳዊ ቻናሎችን ነው መከታተለው ያንተን በጣም እከታተላለሁ እና እየተከታተልኩ እያለ ይበላሻል ቴሌቪዥኑ ዝም ብሎ አንድ ጊዜ አሰራው ከለር ዲስፕሌዩ ነው የተበላሸው ብሎ ሶስት ነገር ቀየሩልኝ እና ሳንቲም ከፈር በደንብ ማልሰራውን ተመልሰ ስራ ብለውም ቢያለኝ የቴሌቪዥኑ ልክ አንተ ያከለከልክ ይያለ አንድ ወር ካለፈው በኋላ ተበላሽ ልክ እንደዛው በቃ ከባለቤቴ ጋር ከእንግዲህ በኋላ አናሰራም በደምጥ እንሰማለን ዳንኤል ተባባልና ዝም ብለን ከዛ ዘይት ነበር ዘይት እንቀባዋለን ጫውም ከዚህ አልወሰድኩም ቴሌቪዥን አንተ ስታከለከል ቁጭ አርገን ነበር እና ዘይቱንና ጫውን ቴሌቪዥኑ ላይ ቀባ ሰላም ኖርማል በቃ ቴሌቪዥኑ ኖርማል አዲስ ሆኗል አሁን አዲስ ሆኗል እና የቴሌቪዥኑ አካዳሚ መክፈላል እና እቺ መንጃ ፍቃድ ነው ስራ የለኝም ካላውጣበት ልትገባ ስራ አሜን ተፈጸመ ባለቤቴ በጣም ሰላም ነው